ሱዳንና ደቡብ ሱዳን ባለፈው መስከረም በአዲስ አበባ የደረሱትን ስምምነት ለመተግበርና በቀሪ ጉዳዮች ላይ ለመደራደር በአጭር ቀናት ውስጥ በአዲስ አበባ ተገናኝተው ለመምከር ተስማሙ። በሁለቱም ሀገራት ጉብኝት ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሀገራቱ መሪዎች ዳግም ለመወያየት የደረሱትን መግባባት ትልቅ እርምጃ ብለውታል። አብዲ ከማል ተጨማሪ አለው። በሱዳንና ደቡብ ሱዳን ጉብኝት ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከፕሬዚዳንት ኦማር ሐሰን አልበሽርና ከፕሬዚዳንት ሳልቫኪር ማያርዴት ጋር በሁለቱ ሀገራት መካከል ዘላቂ ሰላም ማስፈን በሚቻልበት ሁኔታና በሁለትዮሽ ጉዳዮች ላይ መክረዋል። ጠቅላይ ሚኒስትሩ ከመሪዎቹ ጋር በተናጠል ያደረጉትን ውይይት ሲያጠናቅቁ በሰጡት መግለጫ በአስቸጋሪ ወቅቶች ሳይቀር ለዘለቀው የሶስቱ ሀገራት ጠንካራ ወዳጅነት ኢትዮጵያ የላቀ ትኩረት ትሰጣለች ብሏል። መሪዎቹ በውይይታቸው ባለፈው መስከረም በአዲስ አበባ የደረሱትን ስምምነት ለመተግበር ቁርጠኝነታቸውን እንዳረጋግጡላቸውም የገለጹት በአጭር ቀናት ውስጥ አዲስ አበባ ዳግም ተገናኝተው ለመምከርም ተስማምተዋል። I got the same commitment from President Bashir to expedite this implementation and today also I got the same commitment from President Salva Kiir. በሁለቱም ሀገራት ባደረኩት ጉብኝት መሪዎቹ በአዲስ አበባ የደረሱትን ስምምነት ለመተግበርና በቀሪ ጉዳዮች ላይ ለመነጋገር ቁርጠኝነታቸውን አረጋግጠውልኛል። የሱዳንና የደቡብ ሱዳን ሰላምና መረጋጋት በቀጥታ ከራሳችን ሰላምና የብልጽግና ጉዞ ጋር የሚያያዝ በመሆኑ በዚህ ረገድ የኢትዮጵያ መንግስት ደስተኛ ነው። የሀገራቱ መሪዎች በአጭር ቀናት ውስጥ በአዲስ አበባ ተገናኝተው ለመወያየትም ተስማምቷል። በእኔ እምነት ይህ ትልቅ እርምጃ ነው፣ ምክንያቱም የስምምነቱ ገቢራዊነት መፋጠን ለሁላችንም አስፈላጊ ነው። This is a very great step forward. As far as we are concerned, በኢጋድ ቀጠና ከሱዳንና ደቡብ ሱዳን ባሻገር በአፍሪካ ቀንድ ሰላምና በአህጉራዊ ጉዳዮች አብረው ለመስራትም ሶስቱ ሀገራት ከስምምነት ላይ ደርሷል። ኢትዮጵያ ከሀገራቱ ጋር ያላትን የሁለትዮሽና የመሰረተ ልማት ትስስር የበለጠ ለማጠናከር በሚቻልበት ሁኔታም ተነጋግሯል። ፕሬዚዳንት ኦማር አልበሽርና ፕሬዚዳንት ሳልቫኪር በበኩላቸው በጠቅላይ ሚኒስትር መለስ ዜናዊ መሪነትና ከዚያ በኋላ ኢትዮጵያ ለሁለቱ ሱዳኖች ብሎም ለቀጠናው ሰላምና ብልጽግና ለምታደርገው የላቀ ጥረት የሀገራቸው ህዝቦችና መንግስታት ትልቅ ቦታ እንደሚሰጡት ገልጸዋል። የፌዴሪ ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አዳኖምም የኢትዮጵያ ልዑክ በሁለቱ ሀገራት ያደረገው ጉብኝት የተሳካ ነበር ብለዋል። እንግዲህ እንደ መጀመሪያ ስቴፕ ሳይነጋገሩ ቆይተው ነበር። ያን ስምምነት ማድረጋቸው ተገናኝተው ለመነጋገርና የሰላም ሂደቱ እንዲቀጥል መስማማታቸው ጥሩ ነው፣ ተሳክቷል የሚል እምነት ነው ያለን። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሀገራቱን ጉብኝት አጠናቀው ዛሬ ማለዳ አዲስ አበባ ገብተዋል።